ሲያደርግ በጣም ደስ ይላል እንኳን ልጆቹ እኛ ወጣቶቹ መጻናትም ይቀርና ወላጆችን ራሱ የወላጆችንም ነገር ወደ ኋላ መልሶ የሚያሳይ ነገር ነው በጣም ደስ ይላል የሚፈጥረው ነገር አንደኛ ነገር አረንጓዴ ነገር መሰራቱ የሆነ መንፈስን የሚያነቃቃ ነገር አለው በጣም ደስ ይላል እኔ በጣም ደስ ብሎኛል የመጣሁት ከዋሳ ነው በጣም ደስ የሚል ስሜት ተሰምቶኛል ወንድሜም የተሰማውን ስሜት በቃ መግለጽ አልችልም በጣም ነው ደስ ያለን ከዚህም በላይ ሀገራችን እንደምበለጽቅ እናውቃለን እናም ኢትዮጵያም ከዚህ በላይ ሆና አድጋ ማየት እንፈልጋለን ነው በጣም ደስ ይላል ዶክተር አብይ በጣም እናመሰግናለን በሌላ ቦታም እንዲዳረስ መጮሽ የሌለበት ቦታ እንዲዳረስ እንፈልጋለን ለሌሎችም እንዲጫወቱ ማለት በጣም ነው ደስ የሚለው መጫወቻው ሲያርታቴውና ጆጓጆው በጣም ነው ደስ የሚለው ብዙ ነገር ተጫውቻለሁ ሁሉ ነገር ደስ ይላል እዛ ጋር የሆነ መጫወቻ ነገር አለ እሱም ደስ ይላል ከመጫወቻው ይልቅ እዚህ ስፍራውን ብታየው በጣም መንፈስ የማደስ ነገር አለው በተለይ ለኛ መሃል እድሜ ይላል ታዳጊም በጣም አሪፍ ነገሮች አሉ ትንሽ የተወሰነ መጨናነቅ ቢሆንም በጣም አሪፍ ሳሮቹ ምን በጣም ደስ የሚል ነገር ነው ወዳጅነት ፓርክ በመምጣት ደስ ብሎኛል እና ዶክተር አብይ አህመድና አመሰግናለሁ እንወዳለን እና ለሌሎች ልጆች ነው መመከራ እዚህ መተው እንዲናኑ እዚህ ስመጣ የፈጠረብኝ ደስታ ማለት አያሩ ምናምን እና ሳሮቹ ጨዋታው ምናምን በጣም ደስ ይላል እና ወጣቱ እዚህ መተው ቢዝናኑ በጣም ደስ ይላል ጥሩ እና ዛሬ እዚህ መጥቻለሁና እዚህ ስመጣ በጣም ብዙ ነገሮች አለው እዚህም መንጠላጠለም ተንሸራትቻለሁም ብዙ ነገር ነው ያለው እና እዚህ የሚያዩን ሰዎች ካሉ ልጆቻቸውን እናቶች ወላጆች ልጆቻቸውን ይዘው እንዲመጡ ጋብዛቸዋለሁ